حصل ما حصل سبسكرايب የደረሰብን በደል ደርሶብናል ማህበረሰባችንን በተለያዩ ነገሮች ተብላሽቷል እኒህ ሁሉ ደርሶችና ማህደራዎች እየተለቀቁ አንዱ እንኳን ልባችን ውስጥ ገብቶ ተጽዕኖ መፍጠር አልቻለም ለምን ይመስላችኋል ልባችን ደርቋል አዎ ልባችን ደርቋል ያለንበት ሁኔታ ተዘብራርቆብናል በግራ በቀኝም ጠላቶቻችንን በስተዋል የኛንም ድክመት የተረዱት የእስላም ጠላቶችና የገዛ ወዳጆቻችን እንኳን ሳይቀሩ እኛን ለጠምዱብን የሚችሉበት መሰራ ቀባብለው ከቀረቡን ዘመናትን አስቆጥረዋል እኛንም ማርኩና ወደነሱ ስቦ ለስገባ ይችላል ብለው ያሰቡት መሰራቸውን ዘፈን ሙዚቃ ኸምርና መስል ነገሮች አቅርበዋል ሌላው ደግሞ የነሱ የብር ሙርኮኛና ባሪ አደረጉን ይህ ማለትም ወጣቶቻችንን ዲናቸውን በብር እንዲቀይሩ አድርጓቸዋል ሌላኛው ከባዱ ወጥመዳቸው ደግሞ እኛን የነሱ የብልግና የሙሰልሰሎች የሙዚቃና ጭፈራ የቴሌቪዥን ቻናሎቻቸው ሙርኮኛ ማድረግ ነበር ይህም ተሳክቶላቸዋል በአላህ ይሁንብኝ በዚህ ሰዓት ሙስሊም ሚዲያዎች ሳይቀሩ ሙዚቃን እየቀላቀሉ ነው የሚያቀርቡት የነሱ ሙዚቃን ተቀርብላቸው ከዛ ሙዚቃን ሐላል እንድታደርግ ነው የሚፈልጉት በአላህ ይሁንብኝ አላህ ያዘነለት ካልሆነ በቀር በዚህ ሰዓት ብዙ ማህበረሰባችን ሶሻል ሚዲያ ላይ በፈሳድ ተጥለቅልቋል በሙዚቃ በዘፈን በፊልም እና መሰል አደንዛዥ ነገሮች እያያችሁ አይደል በተለያዩ ሚዲያዎች ላይ የቀረቡ ያሉት ነገሮች ለይስሙላ ስማቸው ብቻ እስላምን ስም እንደ ካባ ከጀርባቸው የተሸከሙ ተግባራቸው ግን እስላምንና ሙስሊሞችን የማይወክሉ ስንት አሉ። የኛ ሙስሊም መሪዎችና አስተዳዳሪዎች ሳይቀሩ ለስሙ ብቻ ነው ተቀመጡት እንጂ ተግባራቸው እስላምን አይወክልም። እያያችሁ አይደል ስንት ወጣቶች ናቸው ከዘፋኞች ጫማ ስር ወርደው ለአርቲስቶችና ዘፋኞች የሚበረከኩት። ያያችሁ አይደል እኛ ላይ ተነጣጠረብን መሳሪያ ምን ያክል እጃችንን ጠምዝዞ ወደ ፈሳድ ይወሰደን እንዳለ ከዚህ ማህበረሰብ መበላሸት በላይ የሚገርመው ወደፊት ጭፈራና ዘፈንን ሐላል የሚያደርጉ ማህበረሰቦች እንደሚወጡ ስናስበው ነው ምንድነው የምትጠብቁት ወጣቶቻችን በሙዚቃ ጥጥና እየሰከሩና ራሳቸውን ከዲኑ ያራቁ ነው ታዲያ ይሄ ትውልድና እኒህ ወጣቶች ናቸው አክሷን ከእስራኤሎች ነፃ ማውጣት የሚችሉት በፍጹም አታስቡት አይሳካም ለምን ይመስላችኋል የማይሳካው እያየን ነውኮ ወጣቶቻችንማ የካፊሮችን ቻናል ቁጭ ብለው ሲመለከቱ ቀናቸውን በጌምና መሰል ተግባራቶች ለነሱ የገቢ ምንጭ የሆኑ ይገኛሉ ዲኑ ለመደገፍና ወደ ዲኑ ሰዎች ለመመለስማ በቂ ጊዜ የላቸውም በእነዚህ ወጣቶች ምክንያት ሆኖ ጣላቶቻችን በእኛ ውስጥ በቀላሉ መግባት ይቻሉት እነሱ ጋር አብረው የጨፈሩ እነሱ ያዘጋጁት የሙዚቃ ኮንሰርት ላይ የተገኙ የነሱን ኸምር እንደው ሀየጠጡ ቁማርና መሰል ጨዋታን እየተጫወቱ ታዳ እንዲህ ሆናቸው የገዛ ዲናችን ያስደፈሩት የሚገርመው ግን እንዲህ አይነት ነገር ይመስላልሁ ሚዲያዎች በሚሊዮን የሚቆጠሩ ደጋፊዎች ናቸው የሚረዷቸውና የሚከታተሏቸው አላህ ነው የሚያቀው ከእናንተም ውስጥ እንዲህን የሚከታተል ይኖራል ያ አላህ በአላህ ይሁንብኝ ማህበረሰባችን የዘቀጠ ደረጃ ደርሷል የዘፋኞችና አርቲስቶች ፎቶ የሚስምና እነሱን ለማየት የሚጓጓ ካለነሱ ፍቅር ሌላ ነገር የማያሳስበው ሆኗል ያ አላህ የትገባ የኛ ሸሪዓዊ መተዳደሪያና እስላማዊ ማንነታችን በአላህ ይሁንባችሁ በዚህ ሰዓት በየቦታው የተደረጋ ያለውን ፈሳድ ማስቆም አቃታችሁን እስከመቼ እስላም ተደፍሮ የታለ የአረቦች እውነተኛ ማንነትና ጀግንነት ከዚህ ኡማ ይህን ፈሳድ የሚያስቆም ጀግና ወንድ እንኳን ይጥፋ በአላህ ይሁንብኝ አሳፋሪ ነው በአላህ ይሁንብኝ ወንዶች በራሳችሁ ላይ ፈሩ በአላህ ይሁንብኝ ይህ ማህበረሰብ የዘፈንና የፊልም አድናቂ ሆኖ ከቀጠለ እዚህ ምድር ላይ የመቀመጥ አላማውን ስለረሳ ይህ ምድር መጥፋቱና ቂያማ መቆሙን ያስመኛል በስተመጨረሻም ካፊሮች እኛን የማበላሸቱን ጉዳይ የተወጡ ስለሆነ ሁሉም ነገር እንዳሰቡት የተከናወነብን ነው እኛም የዲናችንን ክብር ማንነት ሀያልነት ማስጠበቅ አቃተን ወንድም እህቶቼ አልገባቸውም እንጂ አላማቸው የእኛን ቁጥብነት ሀያችንን ከእኛ ላይ መግፈፍ ነው ለምሳሌ በሙዚቃ በፊልምና ጭፈራ አስቡት በዚህ ሰዓት ኢንተርኔት ላይ በሚሊዮኖች የሚቆጠሩ አጸያፊ የብልግና ቪዲዮዎችና ፎቶዎች በየቦታው ተበትነዋል እኒህ ቪዲዮዎችና ፎቶዎች የኛ የገዛ ወንድሞቻችንና እህቶቻችን ናቸው እያዩት ያሉት ይህ ጉዳይ በየቀኑ ማህበረሰባችን ላይ የተደጋገመ ስለሆነ እንደ ቀል እየታየ ተወሰደ ነው ግን የረሳችሁት ትልቁ ነገር እኛ እነዚህ ነገሮች ላይ ዘውታሪ በሆነ ቁጥር 20 ቁጥብነት የሚባለውን ነገር አላህ ከኛ ላይ ያነሰዋል 20 ከለለን ደግሞ ማንኛውም ነገር ብንሰራ የምንሰራው እውነት ነው የሚመስለን አንድ እውነት ልንገራችሁ የዚህ ዲን ጣላቶች በእኛ ላይ እየሰሩ ያለውን ነገር የሚያቆሙት ፈሳድ ብልሹነት በየሁሉም ቤት ሲገባ ብቻ ነው
ያውም ዚናና መሰል ፈሳዶች በየአደባባዮችና መሳጅዶች ድርጅት ላይ እስኪሰሩ ድረስ የኛ ጥላቶች አይተኙልን። የዚህ ዲን ጥላቶች መቼ ከከፋታቸው እንደሚያቆሙ ታውቃላችሁ? ሁሉም ሙስሊም ካፊርና ይሁዲ ሲሆን ብቻ ነው። አሁን ካለው ማህበረሰብ ፈሳድ ይህም ነገር እንዳይከሰት ፈርቻለሁ። ይሁዶችም ሆነ ክርስቲያኖች ባንታይ ደስተቱም አንተ ነሱን ስካልተከተልካቸው ድረስ